ተመልካቾቻችን የንቃት ሰዓት ላይ ደርሰናል በንቃት ፕሮግራማችን ላይ የተለያዩ ቤተሰብዊ የምንላቸውን ሀሳቦች እናነሳለን በዛሬ ፕሮግራማችን ደግሞ በዚህኛው ምዕራፋችን የጀመር ነው አዲስ መድረክ እንዳለ አስተዋውቀናችሁ ነበረ ያም ደግሞ ከእናንተ የተላኩልንን የተለያዩ ጥያቄዎች ሰብሰብ አድርገን አንድ አይነት ሀሳብ ያላቸውን በሙሉ ይዘን በአለሙያ ጋብዘንላችሁ የእናንተ ጥያቄ የሚመለስበትና ሀሳብ የሚሰጥበትን ፕሮግራም ነው ዛሬ ያዘጋጀንላቸው የሚሆን ዘንድ እንግዲህ የስነ ልቦና ባለሙያ ና የቤተሰብ አማካሪ የሆነውን አቶ ሻራው አለማ የሆን ከአቶ ሻረው ጋር መልካም የሆነ ቆይታ ጥያቄዎቻችሁ የሚመለስበት እንደሚሆን ተስፋ አድርጋለው ዝግታችን ተከታተሉ በአክባቦት ጋብዛቸዋለው ማርታ አበበ ነኝ አቶ ሻረው በጣም ነው ማመሰግነው ጥሬን አክብረህ ጊዜን ሰተ ስለተገኘህልኝ እኔ ዛሬ እንግዲህ ቀደም ብለን ለመነጋገር እንደሞከር ነው በዚህኛው ምዕራፍ ፕሮግራማችን ላይ ወላጆች የተለያየ የላኩልን ጥያቄ ሰብሰብ አድርገን አንድ አይነት ሀሳብ ያላቸውን ጥያቄዎች መርጠን ጥያቄውን እንግዲህ ወደ አንተ አድርሰን ምላሽ ለመስጠት ነው ያሰብ ነው እና ዛሬ ከመረጥ ነው ርዕስ ውስጥ የትኛው ነው እነዚህ ከ12 ዓመት እስከ 18 ዓመት ድረስ ያሉ ልጆች ያሏቸው ወላጆች በተለያዩ አጋጣሚ እነዚህ ልጆቻቸውን ሲያሳድጉ የሚያጋጥሟቸው ቻለንጆች ወይም ተግዳሮቶች አሉና ና በዛ ዙሪያ ነው ጥያቄዎችን የላኩልን ነገር ግን ወደዛ ከመግባቴ በፊት በዚህ እድሜ ላይ ያሉ ልጆችን ማሳደግ እንዲሁም በተለምዶ ፋይሬጅ ነው የሚባሉት አለ አደገኛ እድሜ ክልል ላይ ያሉ ነው የሚባሉት ከ12 እስከ18 ድረስ ያሉ ልጆች ማለት ነው እና ምንድን ነው አደገኛ ያስባለው ይህንን እድሜ በአጋጣሚ በዚህ ርዕሰ ጉዳይ ላይ ምርምር ያደረጉ አካላት አሉ በተለያየ ጊዜና ስታሊ ሆል ይባላል ስንሜሪካን ሳይኮሎጂስት እና እንደውም ይህንን ቃል በሁለት ቃል ነው የሚገልጸው ስቶርም ኤንድ ስትረስ ወይም ደግሞ ወደ አማርኛ ስናመጣው ይሄ የሚያጨናንቅ ሴም ታይም እንደገና ደግሞ ትንሽ የማዕበል ስሜት ያለው አይነት ነገር ይባላል እና በጣም የሚገርመው ነገር ግን የተባለው ያለ ምክንያት አደለ እንደ ማዕበል ነው የተባለበት ምክንያት ምንድን ነው እነዚህ ወጣቶች ካላቸው ተለዋዋጭ ስሜት ካላቸው የሙድ መቀያየር ጋር ተያይዞ ራሳቸውን የማስተዳደር አቅማቸው ልክ በዛ ጊዜ ውስጥ ባለው ተፈጥሯዊ ሂደት ምክንያት ራሳቸውን የሚቆጣጠር አቅማቸው ዝቅ ስለሚል ምን ይባላል ስቶርሚ ነው ይባላል በሌላ አኳሁን እንደገና ደግሞ ስትረስፉል ነው ለነሱ ማለት ለልጆቹ እንደገናም ደግሞ የልጆቹ ስትረስ ደግሞ ከወላጆች ጋር ባላቸው መስተጋብር ውስጥ የሚፈጥረው ጫና ስላለ በተወሰነ መልኩ ደግሞ ከወላጆችም ላይ የሚፈጥረው ጫና እንደዚሁ ያንኑ መልክ ያንጸባርቃል ማለት ነው ይህ የሆነበት ምክንያት ምንድን ነው ልጆች ከዚህ በፊት ወላጆችም ሆነ ሌሎች አካላት የሚያደርጉባቸውን ነገሮች በቀላሉ ውስዱ የነበሩ ልጆች አሁን ግን ለነሱ የግል ትርጉም እንዳለው አድርገው የሚያስቡበት ጊዜ ስለሆነ ስትረስፉል ነው ሴንሲቲቪቲያቸው ወይም ደግሞ ለነገሮች የሚሰጡት ምላሽ በተወሰነ መልኩ በጣም ነገሮችን ወደ ራስ አድርጎ የመውሰድ ዝንባሌ ስላለ ያ ነገር ለነሱ ስትረስ ይፈጥርባቸዋል ወይም ደግሞ መጨናነቅን የመፍጠር ስሜት አለው እንግዲህ ፋየር በሚባልበት ጊዜ ከነዚህ ከሁለቱ ጋር ያለውን ቁርኝት አብረን ማየት እንችላለን እና ፋየር እሳት እንደምናቀው ያው እንግዲህ ፋየር ኤጅ ስንባል የእሳት እሳትን ባህሪውን ካየን በጣም የሚገርም ባህሪ አለው የሰው ህይወት ከእሳት ጋር የተያዘ ነው እሳት ኮንትሮልድ በሆነ ኤንቫሮንመንት ውስጥ በሚሆንበት ጊዜ ለብዙ ጥቅም መዋል ይችላል ላይክ ምግባችን ልናበስልበት እንችላለን ሙቀት ልናገኝበት እንችላለን ብቻ ህይወትን አጠቃላይ ስናስብ ያለ እሳት ማሰብ አንችልም አሁን ተቃራኒውን ማሰብ ነው ተቃራኒውን ስናስብ እንደገና ደግሞ እሳት ተገቢውን ቁጥጥር ሳያገኝ ወይም ደግሞ በተገቢው ልኬት ሆኖ ተገቢውን ቁጥጥር ያላገኘ እንደሆነ ደግሞ ብዙ ነገር ነው የሚያጠፋው የሚያጠፋው በትንሽ ሰዓት ውስጥ በጣም ብዙ ነገሮችን ነው የሚያረገው ስለዚህ ወጣት ውስጥ በጣም ትልቅ እምቅ ኃይል አለ በተለይ ጉርምስና ውስጥ ያ የጉርምስና ህይወት ያልተገራ ከመሆኑ ጋር ተያይዞ ሊፈጠሩ የሚችሉት ይሄ ምንድን ነው የተለየ ኪሬሲቲ ወይም ደግሞ ጠያቂነት አለ በሁለተኛ ደረጃ እንደገና ደግሞ ከጠያቂነቱ ባሻገር አዳዲስ ነገሮችን የማየት ሴንስ ኦፍ ኖቢሊቲ የምንለው ማለት ነው በጣም ብዙ ነው ያለው ሁለቱ ሲቀላቀሉ ስለ እውነተኛው ዓለም ያላቸው ግንዛቤ አነስተኛ ከመሆኑ ጋር ተያይዞ እንደገና ደግሞ ባህሪያቸው በተለያየ ሁኔታ ውስጥ እንዴት ተገርቶ ለጥቅም መዋል እንዳለበት ስለማያውቁና ስለማይረዱ ያ ያልተገራው በገሃዱ አለም ያልተገራው የውስጥ ኃይልና አቅም እነሱንና ሌሎችን የማጥፋት ጉልበቱ በጣም ሀይለኛ በጣም በጭር ጊዜ ውስጥ ኃይለኛ የማጥፋት አቅም ስላለው ፋር ኤጅ ወይም ደግሞ የእሳት እድሜ ሊባል ይችላል ማለት ነው በዚህ እድሜ ላይ ምንድነው ማለት ነው በትክክል የሚከሰተው ለምሳሌ የአይምሮቸው ላይ የሚኖር ለውጥ ይኖራል ከአይምሮ ድገት ከሆርሞን ጋር በተለየ መልኩ እንዲሁም ደግሞ በስነ ልቦና ላይ ማለት ነው ምንድነው ክሪቲካል የሆነና ምንድነው የሚቀያየረው ውስጣቸው ማለት ነው እንግዲህ አብዛኞቹ ስነንቦናዊ ለውጦች ማህበራዊ ለውጦችና ሌሎችም የለውጥ ይዘቶች በዚህ እድሜ ወይም ደግሞ በዚህ ክልል ውስጥ ላሉ ልጆች የሚፈጠረው በዋነኛነት ሰውነታቸው ውስጥ ከሚፈጠሩ የተለያዩ ሆርሞች ነው በዋነኛነት ግን የእድገት ሆርሞን የምንለዋለ በጣም በብዛትና ሰውነታቸው በብዙ መልኩ እንዲለወጥ በፍጥነት በብዙ መልኩ ብቻ ሳይሆን በፍጥነት እንዲለወጡ የሚያደረግ ሂማን ግሮዝ ሆርሞን የምንለው ወይም ደግሞ እድገታቸውን አካላዊ እድገታቸውን የሚወስኑ ሆርሞኖች አሉ ሌላ እንደገና ደግሞ የሁለተኛ የጾታ ግንኙነት ባህሪያት የሚባል ወይም ደግሞ ሴኮንድ ሴክሹዋል ካራክተሪስቲክስ የምንላቸው ማለት ነው እነሱ ደግሞ ከዚህ በፊት ያልነበራቸው ነገር ግን የተለየ የጾታ ግንኙነት ስሜት እንዲኖራቸው የሚያረግ ነውና በዚህ ጊዜ ውስጥ በሰውነታቸው ውስጥ የሚፈጠሩት በሆርሞኖቹ አማካኝነት የሚፈጠሩት የስሜት ይዘቶች ለነሱ ራሱ ለማስተዳደር በጣም ይከብዳቸዋል ምክንያቱም ቶኖ የሚለዋወጠው አሴም ታይም እንደገና ደግሞ የሰውነታቸው የእድገት ፍጥነት በጣም ከፍተኛ ከመሆኑ ጋር ተያይዞ ያ የሰውነታቸው ይዘት ከዚህ በፊት ከነበረው የሰውነታቸው ይዘት በጣም በፍጥነት የተቀየረ ከመሆኑ ጋር ተያይዞ እነሱ ራሱ ለሰውነታቸው እንግዳ ይሆኑና ያንን ሰውነት መቀበል በራሱ በጣም ትልቅ ጫና ይፈጣ በተወሰነ መልኩ ደግሞ እንደገና ደግሞ ከቤተሰብ ሌላ ከማህበረሰባዊ ማንነታቸውን በመገንባት ሂደት ውስጥ ከነሱ አቻዎቻቸው ጋር የሚሆኑበት ጊዜ ስለሆነ በተወሰነ መልኩ ራሳቸውን ያነጻጽራሉ በነፅጽር ሂደት ውስጥ ተቀባይነትን ለማግኘት የሚያደርጓቸው በጣም ብዙ ነገሮች አሉና አሁን ያን ጊዜ በተለይ ወደ ሴቶቹ በሚመጣበት ጊዜ ኦብሴሽን የምንለው ወይም ደግሞ ከልክ በላይ ለራሳቸውና ለአካላቸው በጣም ትኩረት ይሰጣሉ ሰዎች አካሌን አይታው እኔን ይወዱኛል ወይ ይቀበሉኛል ወይ ሳቢ ነኝ ወይ ቅቡልነት አለኝ ወይ የሚለው ነገር በጣም የተለየ ጫናለው ምክንያቱም ከቤተሰቦቻቸው ወታው የመጀመሪያ ማህበራዊ ህይወታቸውን በዋነኛነት በባልንጀሮቻቸውና እነሱን ከሚመስሉ አካላት ጋር በመቀላቀል በእነሱ ዘንድ ያላቸው የሁታ ማንነት ትልቅ ቦታ አለው በልባቸው እና ያ የሚፈጥረው የራሱ የሆነ ጫና አለው ነው ያንን እንዲያስቡ የሚያረጋቸው ትክክል በዚህ ጊዜ ውስጥ የሚፈጠሩ ሌሎች ስነንቦናዊ ማንነቶች አሉ ይሄ ምንድን ነው ማንነትን ፈልጉ የማግኘት እነዚህ ልጆች ከአብዛኛው ከቤተሰባቸው አካል ጋር ሆ የሆነ ላይፍ ነው የሚኖሩት ወይም ደግሞ የተቀላቀለ ህይወት ነው የተቀላቀለ ህይወት ማለት ነው ድንበር አልባ የሆነ ማንነትን በተለየና በተነጠለ ማንነት ለማየት አቅም የማያገኙበት ጊዜ ነው እነዚህ ልጆች ማለት ነው ከዚህ ጋር ተያይዞ ትላንትና ጥያቄ የማይፈጥሩባቸው ዝም ብለው ያስገቧቸው ነገሮች ሳያላምጡ ያጧቸው ነገሮች አሁን ጥያቄ ይፈጥሩባቸዋል ማለት ነው እና ያምፃሉ ሁሉ ወይም ደግሞ በወላጅና በሌሎች የማህበረሰብ አካላት በተለይ ደግሞ በአዋቂዎች አለም እንዳመፀኛ የመታየትና ያንን ነገር በተለይ ሌላው አካል ቶሎ ለመቀበል የመቸገር ነገር አለ እንዲያውም ኖርማል የሆነ የልጆች እድገት ነው ብሎ ያለመቀበል ስሜት አለ በተለይ ደግሞ በወላጆች ምክንያቱም አንድ የምለው ነገር አለ ብዙ ጊዜ በሙያ ውስጥ ብዙ ወላጆችን እና የልጆችን ግንኙነት ካየው በኋላ ልጄ ያለማደግ ችግር አለበት ይሉኛል በቃ አላደገም አልበሰለም ይላሉና እና እኔ ደግሞ አይ እናንተ ናቸው ያላደጋችሁት የእሱን ማደግ መቀበል ስላቃታችሁ እንጂ እሱ የማደግ ችግር እሱ ስላደገ ነው እነዚህን ባህርያት የሚያሳየው ወይም ይህን ባህር የምታሳየው የምንባቸው አጋጣሚዎች ብዙዎች ናቸውና እነዚህ ራሱ ራሱን የቻለ ጫናዎች አሏቸው ምክንያቱም አንዳንድ ጊዜ ማንነትን መፈለግ የሆነ የጠፋ ነቃ እንደ ማግኘት አይነት አይደለም ወደዛ ማንነትን ወደ ማግኘት ሂደትና ልክ ነው እኔ ይሄ ነኝ የሚል ስሜት ውስጥ ከመድረሳቸው በፊት ብዙ ነገሮችን መሞከር አለባቸው ሙከራው ኪሳራም አለው አንዳንዶቹ ሙከራ በጣም አደገኛ ከመሆናቸው የተነሳ የህይወታቸውን የሚቀጥሉትን የህይወታቸውን ምዕራፎች ሙሉ በሙሉ የመለወጥና የመቀየር ነገር አላቸው ማለት ነው በተለይ ደግሞ ለነሱ በቀጥታ ኃላፊነት ከሚወስዱት ወላጆች ጋር ያላቸውን መስተጋበር በብዙ መልኩ የመቀየስ አቅም አለው ምክንያቱም ልጆቻቸው እንደዚህ አይነት አዳዲስ ነገሮችን በሚል ለማመዱበት ጊዜ አደገኛ ነገር ውስጥ የህይወት ዋስትናቸውን እንዲሁም ደግሞ የወደፊት ህይወታቸውን በተበላሸ መንገድ ኮምፕሮማይዝ ሊያደርጉ የሚችሉ ነገሮች ውስጥ አለመግባታቸውን እርግጠኛ መሆን ይፈልጋሉ ይሄ ጫናው በራሱ በጣም ከፍተኛ ሆኖ ነው ምናገኛል በጣም አሁን ብዙ ጊዜ ወላጆች ማልንረዳው ነገር ምንድነው በዚህ እድሜ ላይ ያሉ ልጆች አንተ እንዳልከው እንግዲህ ለራሳቸው እንኳን እስከሚከብዳቸው ድረስ ነው ስሜታቸው በፍጥነት የሚቀያየረው እና አንዳንድ ጊዜ ወላጆች ቀስ ብላችሁ ደጉ የማለት ነገር አለ ለምን ፍጥነታቸውን ወይም መቀያየሩን ካለመረዳት የተነሳ ልጆችን የበለጠ ወደ ጫና ውስጥ የመክተቱ ነገር አለ ይሄ ደግሞ ብዛት በሴቶች ልጆች ላይ ጎልቶ ይታያል በዚህ እድሜ ላይ ያሉ ሴትና ወንዶች ምንድን ነው ያላቸው ልዩነት ምክንያቱም ሴቶች ላይ ብዙ ለውጦች ቶሎ ይፈጠራሉ እና የሁለቱን የሳይኮሎጂ እንትናቸውን እስኪ ንገረን በመጀመሪያ ደረጃ ሴቶች ላይ አሁን በተለይ ደግሞ አሁን ካለንበት የአመጋገብና የኗኗር ስርዓት ተከትሎ በተለይ ደግሞ በከተማ አካባቢ ሰውነታቸው ፈጥኖ ከወንዶች የማደግ ነገር አለ እሱ ብቻ አደለም በብስለትም ደረጃ በተለይ ደግሞ ኢሞሽናል ኢንተንሳቸው ወይም የስሜት ብልህነታቸው ከወንዶች ይልቅ የበለጠ የመብሰል ነገር አለ እንዲያውም ብዙ ጊዜ ዴት በሚደራረጉበት ጊዜ በተለይ በዚህዕድሜ ውስጥ አንድ አባባል አላቸው ወን ማለት ወንድ ልጅ በሚያድግበት ጊዜ ወደ አዋቂነት ነው አይደለም የሚቀየረው ትልቅ ወንድ ልጅ ይሆናል ሴት በምታድግበት ጊዜ ግን ወይ ነገር ለግሮስ ሺ ይባላል ወንድ በሚያድግበት ጊዜ ጊዜ ግን ይሄ አላደለ አዋቂ ሳይሆን የሚሆነው ትልቅ ቦይ ነው የሚሆነው ይላሉ እና ይሄ ማለት ምን ማለት ነው ቶሎ የመብሰል ነገር አለ ባይዘው በጋ ብቻ ሂደትም አንዱ የወንዶች እድሜ የበለጠ ማለት የተወሰኑ ልዩነቶች ላይ ከስካ 10 አመትና እዛ አካባቢ ድረስ እንዲደረግ የሚፈለግበት ምክንያት ምንድን ነው በመካከላቸው የሚኖረውን እና የተግባቦት መልኩ ወንዱ በሴቷ እኩል ስለማይበስል እኛ ብዙ ነገርግንእውነትነውስፒሪ ደቨሎመንታል ሹ ነው ትክክል ነው እና የበለጠ አንዳንድ ጊዜ ያንንም ያህል ጊዜ ወስደን በጊዜው ልክ ራሳቸው ላይ ካልሰሩ የማይመስሉበት ሁኔታ አለ አደል ለዛ ነው እሱ እኮ በዋቂ ቆዳ ያለ ህፃን ነው ይባላል ምክንያቱም አንዳንድ ጊዜ እድሜ መጨመሩ ብቻ የሰዎችን በእድሜያቸው ሊሆኑና ሊያደርጉት የሚገባቸውን ነገር እንዲሆኑና እንዲያደርጉ የሚያስችል ይሄ ምንድነው ደቨሎመንታል ታስክ ነው የሚባለው ያንን ላይወጡ ላያሳዩ ይችላል አይንክ ጫናውንም እያነሳች ነበረ ለምንድን የተለየ ጫና የሚፈጠርባቸው በምንልበት ጊዜ አንዱ እኔ በጣም በምክንያት ነው በተለይ ደግሞ እንደ ኢትዮጵያ ባለ ሀገር ውስጥ ምንድነው ለምሳሌ ወንድ ልጅ የተለያዩ ነገሮች ውስጥ ቢገባ ምናልባት በመግባቱ ምክንያት የሚመጡት ጣጣዎች የሴት ልጅን ያህል ተጋላጭነቱ በዛ ልክ ላይ ይችላል ለምሳሌ ወንድ ልጅ አያረግዝም ሴት ልጅ ግን ልታረግዝ ትችላለች በጣም ደግሞ ተግባራዊ መልኮች አሉ አሁን ለምሳሌ እንዲህ አይነት ነገሮች በሚፈጠሩበት ጊዜ ወንድ ልጅ ብዙ ጊዜ ጥሎ ይሄዳል ሴት ልጅ ግን ልጇን ይዛ ልትለምን ትችላለች ስለዚህ የወላጆች ትክክለኛ ጭንቀት የሚሆነው በዚህ ጊዜ ውስጥ ልጄን በዚህ አጋጣሚ ብታመልጠኝና የማይሆን ነገር ውስጥ ብትገባ የህይወቷ መጨረሻ ምን ሊሆን ይችላል የሚለው ነገር ወላጆችን በዋነኛነት በጣም ያስጨንቃል ምክንያቱም የተጋላጭነት ደረጃቸው በዛ ልክ ስለሆነ እሱም ብቻ አይደለም አሁን ለምሳሌ ልክ ነው አሁን ባለንበት እድሜ ውስጥ አሁን ባለንበት ዘመን ውስጥ ወንዶችም የሚደፈሩበት ዘመን ነው ለምሳሌ ነገር ግን ከወንዶች ይልቅ በጣም የሚደፈሩት ሴቶች ናቸው እና በዚህ ምክንያት ሊፈጠሩ የሚችሉ የሰነድ ቦናና ሌሎች ቀውሶችን የማስተዳደር አቅማቸው ከወንዶች ይልቅ በጣም አነስተኛ ከመሆኑ ጋር ተያይዞ ሴቶች በወጣትነት ሊያስደርጉ ለሚችሉ ሪስክ ቢሄቪርስ ወይም ደግሞ ልክ ያልሆኑ የባህሪ ተጋላጭነትን እንዲጋለጡ አይፈልጉም ወላጆች ምክንያቱም መጋለጣቸው ሊያመጣባቸው የሚችለው ጣጣ ከወንዶች ይልቅ የበለጠ ጫናው ሴቶች ላይ ይበረታል ተብሎ ስለሚታሰብ ማለት ነው በእነዚህ ምክንያቶች ወላጆች ብዙ ጊዜ ሴቶች ላይ ጠንከር የማለት ነገር ይታያልና እንደገናም ደግሞ የእኛ ማህበረሰባችንን በምንመለከትበት ጊዜ አሁን የተወሰኑ ለውጦች አሉ ግን ለውጡ በተገቢው ደረጃ ነው ብዬ በግሌ አላስብም ሴቶች እየኖሩ ያሉት በወንዶች ዓለም ውስጥ ነው ማለት ብዙ ቅኝቱ እሳቤው ለምሳሌ እኔ እህቶች አሉኝ በወንድ ካልቸር ውስጥ ነው ያደግ እህቶቼ ጥሩ ነገር ምናምን ነገር ሲያደረጉ እናቴ ስታበረታታ ወንድ ነው የምትለው የሴት ቨርሽን የለም እንዴ ማለት ይሄ ማለት ማለት ነው ስቲል የወንድ ካልቸር ነው የሚገዛው ማለት ነው ምን ማለት ነው የሴት የተሻለ ቨርሽን ወንድ ነው ማለት ነው ለእናቴ ትክክል እስካሁንም እሱ የሆነ ነው ያለው ይሄ የሚያሳየው ነገር ምንድነው ሴትን በሴትነቷ ቦታ የሚሰጥና ሴትን የሚንከባከብ የሚያከብር የአካላችን እና የገጽታችን ልዩነት በአላማ የተደረገ የተፈጥሮ ልዩነት እንጂ ማነስ አለመሆኑን የሚረዳ ማህበረሰብ አይደለም አሁንም ያለው ስለዚህ ከዚህ ጋር ተያይዞ የሚመጡት ጫናዎች በርከት ስለሚሉ በተወሰነ መልኩ ወላጆቻችን ልጆችን የመክበብና ሊመጡ በተጋላጭነት ሊፈጠሩ ከሚችሉ ችግሮች ልጆችን የመጠበቅ ነገር በደንብ በርከት ብሎ እናያለን ማለት ነው እኔ በምክንያት ነው ምለው እሱ ነው ጫናው ልክ ነው ወይ አይደለም የሚለውን ነገር በደ በይኖ ለማስቀመጥ አይ ቲንክ ምክንያታዊ መሆን አለብን ምን ማለት ነው እያንዳንዱ የቤተሰብ ዳይናሚክስ ወይም ደግሞ የቤተሰብ ግንኙነት ልጆቹ ያላቸው የበስለት ደረጃ ለምን ለምን እና በምን ሁኔታ ውስጥ ነው የሚጋለጡት ምናምን የሚሉትን ነገሮች በደንብ ማየት አለብን አንዳንድ ጊዜ የሆኑ መርሆችን ወደ ተግባር በምናወርድበት ጊዜ የወረዱት መርሆች ተግባራዊነታቸው በምን አይነት መልክ ነው ማለት አለብን ምክንያቱም ለምሳሌ አንዳንድ ነገሮች ላይ በጣም በጣም የኛን የመቆጣጠር ጉልበት ከፍ በምናረግበት ጊዜ እነሱ ራሳቸውን የመቆጣጠር አቅማቸውን እየነፈግናቸው ነው በማደግ ምክንያቱም ምን ምንለው ነገር አለ ለምሳሌ አንድ ልጅ እሱ ሊያረግ የሚገባውን ነገር ወይም ደግሞ እሷ ልታደረግ የሚገባውን ነገር እኛ በምናረግበት ጊዜ እሱ መውሰድ የሚገባውን ሀላፊነት እኛ ስለወሰድን በማድረግ ሂደት ውስጥ ሊያካብት የሚገባውን የእድገት ይዘትና የብስለት መንገድ እየከለከል ነው ማለት ነው እንዲያውም የአመራር ባለሙያዎች የሚናገሩት ቃል አክሲደንታል ዲሚኒሽር ይሉታል ማለት ሳናስበው የሰውየውን ወይም ደግሞ የልጅቷን ወይም የልጁን የማድረግ አቅም በመውሰዳችን በዛ ምክንያት ሊያገኝ የሚችለውን የእድገት ፍሬ እየከለከል ነው ማለት ነው ነገር ግን በእድገታቸውን የሚመጥን እነሱ ያሉበት ሁኔታ የሚመጥን ኃላፊነት እንዲወጡና ራስን ማስተዳደር እንዲለምዱ በአንጻሩ ማለት ነው በምናደረግበት ጊዜ ቢካም መልቲፕላየር ምክንያቱም በእነሱ ውስጥ ያለውን የማድረግና የማደግ አቅም የበለጠ እንዲወጣ እድል እየፈጠርን ስለሆነ ማለት በጣም በጣም ግሩም አድርገ ነው የገለጽክልን ስለዚህ በዚህ እድሜ ያሉ ልጆች እንግዲህ ባህራያታቸውን የስነ ሁኔታቸውን በዚህ መልኩ ካየን አሁን ወደ ወላጆች ጥያቄ መግባት እንችላለን ብዬ አስባለሁኝ ስለዚህ ወላጆች ጥያቄ መመለስ እንጀምራለን እስከዛ ድረስ መጀመሪያ ትንሽ ረፍት አድርገን እንመለስ ተመልካቾቻችን ከአቶ ጋር የምናደርገን ቆይታ እንቀጥላለን ጥቂት ረፍት አድርገ እንመለስ